ሰላም ጤና ይስጥልን ወደ ጃኖ ኮማንት ሚዲያ ተከታታዮቻችን እንደምንቆያችሁ ይህ የጃኖ ኮማንት ሚዲያ ዘገባ ሰዓታችን ነው። በመጀመሪያ ማራስተ ዜናዎችን እናሰማችኋለን አብራችሁን ቆዩ። በጎንደር ዙሪያ ወረዳ ዳዋ ዳሞት ቅማንቶች ላይ የሚፈጸመው ውንብድና ዛሬም ተጠናክሮ ቀጥሏል ተባለ። የግፍ ቅማንት እስረኞችን በሐሰት ለመወንጀል የሚሯሯጠው የአማራ ክልል ጠቅላይ ፍርድ ቤት ለህዳር 3 ቀን 2016 ዓ.ም ቀጠሮ መስጠቱ ተሰማ። ከቤተ መንግሥት ጥገኝነት ተላቃ የማታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይን ቤተ ክህነት እርምጃ መንግሥት እንዲያስቆምላት አጥብቃ ጠየቀች። የአማራ ክልል ምክር ቤት ለአቶ አብዱ ሁሴን የምክትል ፕሬዚደንትነት ማዕረግ ሰጠ። የአማራ ፖሊስና ሚሊሻ በሸፈተው ልዩ ኃይልና ፋኖ ላይ እርምጃ መውሰዱ ተገለጸ። በጎንደር ዙሪያ ወረዳ ዳዋ ዳሞት ቅማንቶች ላይ የሚፈጸመው ውንብድና ዛሬም ተጠናክሮ ቀጥሏል ተባለ። በጎንደር ዙሪያ ወረዳ ዳዋ ዳሞት ቅማንቶች ላይ በአማራ ታጣቂዎች የሚፈጸመው ውንብድና ተጠናክሮ እንደቀጠለ መሆኑን የገለጹልን የቀበሌው ነዋሪዎች ባለፈው ረቡዕ ሐምሌ 12 ቀን 2015 ዓ.ም አቶ መልካሙ ገነቱና አቶ ጌጡ ገነቱ የተባሉ የቀበሌው ነዋሪዎችን 6 ከብቶች ዘርፈው መውሰዳቸውን ገልጿል። የጠራ ጎጥ ነዋሪ የሆነውን የአቶ መላኩ ገነቱን 4 ከብቶች በምሽት የዘረፉት የአማራ ታጣቂዎች ሰዎችንም አብረው ማገታቸውን የገለጹልን ነዋሪዎች ከብቶችን ከቀበሌው አርቀው ካሸሹ በኋላ ያገቷቸውን ሰዎች መልቀቃቸውን ገልጿል። የመረጃ ምንጮች አክለውም የቀበሌው ነዋሪ የሆነውን የአቶ ጌጡ ገነቱን 2 ከብቶች ዘርፈው መውሰዳቸውንም አሳውቀዋል። የዳዋ ዳሞትና ሌሎች የጎንደር ዙሪያ ወረዳ ቀበሌ ነዋሪ ቅማንቶች በተደጋጋሚ ዘርን መሰረት ያደረገ ግድያና ዝርፊያ እየተፈጸመባቸው መሆኑን የመረጃ ምንጮቻችን ገልጸዋል። ጉዳዩን አስመልክቶ አስተያየት የሚሰጡ የቅማንት መብት ተሟጋቾች የመንግስት ስርዓት በፈረሰበት የአማራ ክልል ውስጥ ሰዎች መንግስት ደህንነታችን ያስከብርልናል ብለው መዘናጋት የለባቸውም፣ ይልቁንም ራሳቸውን አደራጅተው ቀያቸውንና ንብረታቸውን መጠበቅ አለባቸው ብለዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው ዳዋ ዳሞት፣ ማጫ፣ ብርቧክስ እና እምቦበር በሚባለው የጎንደር ዙሪያ ቀበሌዎች የሚኖሩ ቅማንቶች ላይ የአማራ ጽንፈኛ ታጣቂዎች በተከታታይ ግድያዎችን፣ ዝርፊያዎችንና ልዩ ልዩ የመብት ረገጣዎችን እየፈጸሙ ይገኛሉ። የግፍ ቅማንት እስረኞችን በሐሰት ለመወንጀል የሚሯሯጠው የአማራ ክልል ጠቅላይ ፍርድ ቤት ለህዳር 3 ቀን 2016 ዓ.ም ቀጠሮ መስጠቱ ተሰማ። በሐሰት ወንጅሎ በጎንደር ወህኒ ቤት ዘብጥያ ያወረዳቸው የቅማንት ጥያቄ አስተባባሪ ኮሚቴ አባላትና አመራሮችን በሐሰት የካድሬ ምስክር ለመወንጀል የሚያደርገው ጥረት አልሳካለት በማለቱ እስከ ሐምሌ 21 ቀን 2015 ዓ.ም ይቀጥላል የተባለውን የአቃቤ ሕግ ምስክሮችን የመስማት ችሎት ዛሬ ሐምሌ 14 ቀን 2015 ዓ.ም አቆሞ ለህዳር 3 ቀን 2016 ዓ.ም ቀጠሮ መስጠቱን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ገልጿል። በትላንትናው ችሎት 2 ምስክሮችን ብቻ ያቀረበው አቃቤ ሕግ ለዛሬ በርካታ ምስክሮችን ይዞ እንዲቀርብ የተሰጠውን አስተያየት ወደ ጎን በመተው ይፍቱ ፍሬ የኔ ሰው የምትባል አንዲት ምስክርን ብቻ ይዞ በዛሬው ችሎት መቅረቡ ተሰምቷል። መስካሪዋ ሚያዝያ 5 ቀን 2013 ዓ.ም ምሽት በአይከል ከተማ ተኩስ መከፈቱንና ከሚያዝያ 9 ቀን 2013 ዓ.ም ጀምራ እሜት አይከል ወደሚገኘው የልዩ ኃይል ካምፕ መግባቷን ለፍርድ ቤቱ ተናግራለች። ግጭቱ የተፈጠረው በቅማንት ሕዝብ የራስ አስተዳደር ይገባኛል ጥያቄ ምክንያት ነው ያለችው ወይዘሮ ይፍቱ ፍሬ በከተማው በተፈጠረው ግጭት ምክንያት የብዙ ሰዎች ንብረት መውደሙንና የእርሷም ግምቱ 800 ሺህ ብር የሚሆን ንብረቷ መውደሙን ለፍርድ ቤቱ አስረድታለች። ንብረቱን ያወደመው ማን እንደሆነ እንደማይታወቅ የተናገረችው የአቃቢ ሕግ ምስክር በኋላ ከልዩ ኃይል ካምፕ ወጥተን በመኪና ወደ ጫንድባ ስንጓዝ ቬሮት ሆቴል ተቃጥሎ አይቻለሁ ብላለች። የዛሬውን የአቃቢ ሕግ የምስክር አቅርቦት በተመለከተ ቅሬታ ያቀረበው የተከሳሾች ጠበቃ አቃቢ ሕግ በቂ ምስክሮችን አቅርቦ ማስመስከር ስላልቻለ ፍርድ ቤቱ ብይን ሰጥቶ ደንበኞችን በነፃ እንዲያሰናብትልኝ ሲል ቢጠይቅም ዓላማው የቅማንትን ሕዝብ ጥያቄ ማፈን የሆነው ፍርድ ቤት
በመዝገብ ቁጥር 024221 የተከሰሱ 133 ቅማንት ተከሳሾች ክስ ላይ ለሶስተኛ ዙር ምስክሮችን ለማሰማት ለመጪው ህዳር 3 ቀን 2016 ዓ.ም ቀጠሮ ሰጥቷል። በየትኛውም የፖለቲካ እስረኞችና ተከሳሾች ላይ አቃቢ ሕግ የሚባል አካል የሚያስወነጅል የምስክር ቃል ማቅረብ አይችልም የሚሉት የቅማንት መብት ተሟጋቾች የጊዜ ጉዳይ እንጂ ዛሬ የሚያስመሰክሩም ሆነ በሐሰት የሚመሰክሩ ራሳቸው መከሰሳቸው አይቀርም ብሏል። የጥያቄውን አስተባባሪ በማገትና በማሰር የቅማንትን ህዝባዊ የመብት ጥያቄ ማስቆም እንደማይቻል በርካታ የቅማንት መብት ታጋዮች ይናገራሉ። ከቤተ መንግስት ጥገኝነት ተላቃ የማታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይን ቤተ ክህነት እርምጃ መንግስት እንዲያስቆምላት በአጽንኦት ጠየቀች። ትላንት በጠቅላይ ሥራ አስኪያጇ አቡነ አብርሃም በኩል መግለጫ የሰጠችው ቤተ ክርስቲያኗ ጦርነቱ ከመጀመሩ በፊት ትግራይን ለምነናት ነበር፣ ነገር ግን አንሰማም ብለው ነው ጦርነቱን በራሳቸው ላይ ያመጡት የሚል ክርክር አቅርባለች። በትግራይና በፌዴራል አሁንም ደግሜ ነው ቃሉን የምናገረው፣ በአማራና በትግራይ ያሉት ችግሮች እንዲፈቱ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን ታቦት ይዘን መስቀል ይዘን ህዝባችንን እናገናኝ፣ የፌዴራሉን መንግስት ከክልሉ መንግስቱ ጋር እናገናኝ፣ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድን ነበር ያላችሁ አባቶች? እስኪ አስታውሱት። ስናገረው አፍራለሁ። አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሁኖ ውሸት ሁኖ ይቀራልና እንድናገር ተገደድኩኝ። ደም የሚፈስበት ቦታ ላይ ሂዳችሁ አስታርቁ፣ ትግራይ ለምን ሰላም ሆነ ነው ወይ ይህንን የምትሉ አላላችሁንም? አንታረቅም ወይም አንስማማን ያለን ህዝብ ተረባርባችሁ አጥፉ የሚል ህገ እግዚአብሔር ከየት አግኝቶ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በትግራይ ጦርነት ወቅት ከጨፍጫፊው መንግስት ጎን የቆመው የሚል ወገኖች ቤተ ክርስቲያኗ ከመንፈሳዊነቷ ወጥታ ፖለቲካዊት ስለሆነች ፖለቲካዊ ክርክር እያቀረበች ነው ብለዋል። ከድሮም እምነቱን አንቀበልም ያሉትን ባለነባር ባህል ህዝቦች ከንጉሱ ጎን ተሰልፋ ስታስጨፈጭፍ ነበር የሚሉ ፖለቲከኞች ከ13ኛው መቶ ክፍለ ዘመን ጀምሮ በነባር የቅማንትና ፈላሻ ህዝቦች ላይ የፈጸመችውን ግፍ እንደ ማሳያ አንስተዋል። ዛሬም ቢሆን ከመንግስት መጠጋትን አብዝታ የምትወደው ቤተ ክርስቲያኗ የትግራዩን ጭፍጨፋ በገንዘብ በሞራልና በሐሳብ ስትደግፍ የቆየችውን አሳፋሪ ስህተት በይፋ ከማመን ይልቅ ተጎጂዎችን የትግራይ ማኅበረ ካህናትና ምእመናን መተቸቷ ችግሩን ወደ ባሰ ትልቅ ልዩነት ለማስፋፋት እየሰራች ለመሆኗ ትልቅ ማሳያ ነው ብሏል። በትግራይ ዘር ማጥፋት ጦርነት ወቅት ቅዱስ ፓትርያርኩ በእንባ ታጅበው ጭፍጨፋው ይቁም ያሉትን መልእክት ጁንታ ስለሆኑ ነው በሚል የመግለጫ ጋጋታ ያወጣቸው ቤተ ክርስቲያኗ ዛሬ የትግራይን ህዝብ የመንቀፍ ምንም አይነት የሞራል መሰረት የላትም ሲሉ ፖለቲከኞች ይናገራሉ። ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተ ክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም። በመሆኑም ቅዱስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም። ይህንንም የዓለም መንግስታት በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል። ያ ሁሉ ህዝብ በሚጨፈጨፍ ሰዓት ወለጋ ላይ፣ ቤንሻንጉል ጉሙዝ ላይ ያ ሁሉ ህዝብ ሲቃጠል አንድ ቀን ወጥቶ መግለጫ ለመስጠት ፈቃደኛ አልሆኑም። አንድ ቀን ወጥቶ ለምን ብለው ቆሞ አልተከራከሩም። ትላንትና ግን በቀደም የተሰጠው መግለጫ ግን በጣም ያሳዘነንና ለአንድ ወገን የቆመ ለአንድ ፓርቲ የቆመ ያውም በሀገሪቱ ደረጃ ወንጀለኛ ናቸው፣ ሽፍታ ናቸው፣ ገዳይ ናቸው፣ አሸባሪዎች ናቸው ተብሎ እንዲፈረጁ በምክር ቤቱ ጭምር የተፈረጀውን ቡድን በመደገፍ ያን አይነት መግለጫ መስጠታቸው እጅግ አርጎ አሳዝኖናል። ቤተ ክርስቲያኗን በበላይነት የሚያስተዳድሩት ሊቃነ ጳጳሳት የሚያደርጉትን አያውቁም የሚሉ ምሁራን አቡነ አብርሃም ከአራት ቀናት በፊት አብይ አህመድ በቤተ ክርስቲያናችን ጣልቃ ገብቶ ህገ ቤተ ክርስቲያንን ጥሰን 9 ኤጲስቆጶሳትን እንድንሾም አድርጎናል ባሉበት አንደበታቸው ትላንት ተመልሰው ደግሞ አብይ አህመድ የትግራይን ጳጳሳት ሹመት ካላስቆሙልን የታሪክ ተወቃሽ ይሆናሉ ብለዋል። በቤተ ክርስቲያን ህግና ቀኖና ብቻ ሳንወሰን ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት
የተደረገውን ስምምነት ማዕከል አድርገን የተካሄደ ምርጫና ሲመት መሆኑ ነው። ከዚህም የተነሳ በሕገ ቤተ ክርስቲያንና በቀኖና ቤተ ክርስቲያን ያልተለመደና እንግዳ ነገር ወይም ደራሽ በመሆኑ ሊቃውንቱ፣ ካህናቱ፣ በአጠቃላይ የቤተ ክርስቲያን ልጆች ለምን እንዴት ብሎ ከመጠየቅም አልፎ ጽፈዋል፣ ተችተዋል፣ ቅዱስ ሲኖዶሱንም ተማጽነዋል። ምናልባት የትርጉም መዛባት ካልሆነ በስተቀር በእንደዚህ አይነቱ መንግስት ጣልቃ የማይገባበት አንድም ነገር የለም። መንግስት በሃይማኖት ጣልቃ ይገባም ከተባለ ይህን ዘምሩ፣ ይህን ቀድሱ፣ በዚህ መልኩ ሂዱ፣ ይህንኛውን ሃይማኖት አሻሽሉ፣ ወደዚህኛው ሃይማኖት ግቡ ሌላ አይችልም። ጣልቃ መግባት ማለት ይሄ ነውና አሁንም በትግራይ ምርጫ ተካሂዷል ተብሎ ለሹመት የሚጠበቀውን የቆሞሳት ምርጫ የክልሉ መንግስትም ሆነ የፌዴራል መንግስቱ በአንድ ላይ ሆነው ሊያስቆሙት ግድ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪዋን ታስተላልፋለች። ይህ ሳይሆን ቀርቶ እነሱም እንደሚናገሩት እጆቻቸውን ለሰላም ባይዘረጉ፣ በሰላም መድረክ ለውይይት ባይፈቅዱና መረጥናቸውን ያሉ ቢሾሙ የመጀመሪያው ተወቃሽም ተከሳሽም በታሪክም ትልቅ መዝገብ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማን አፈረሳት ቢባል ፌዴራሉና የክልሉ መንግስት ነው የሚለው የማይቀር ሀቅና እውነታ ነው። ስለዚህ ይህንን በመገንዘብ ችግሩን መፍታት የመንግስት ጉዳይ ነው። ቤተ ክርስቲያኗ በውስጧ የተፈጠረውን የአስተዳደር ችግርና መንፈሳዊ ልዩነት መንግስት እንዲፈታላት የምትሰራው ተግባር በፍጹም ተቀባይነት የለውም ተብሏል። ውስጣዊ አንድነቷን ማጠናከር የምትችለው በራሷ መንፈሳዊ አገልግሎት ሂደት ውስጥ ፍትሐዊነትን፣ ኩላዊነትን፣ አካታችነትንና ርዕትን በማስፈን እንጂ በመንግስት ኃይል ላይ ተንጠልጥላ አይደለም የሚሉ ወገኖች ዛሬም አረፈደምና እንደገና ራሷን መርምራ ከጎጠኞችና አምባገነን ጳጳሳት ራሷን ታድን ብለዋል። በስጋዊም ሆነ በመንፈሳዊው ገበያ ራሱን በጎጠኝነት ሰድሮ ተቋም ከሚያፈርሰው የደቡብ ጎንደር ስውር የጽንፈኞች ማህበር ቤተ ክርስቲያኗ ልትታከም ይገባታል የሚል ወገኖች በርካታ ናቸው። የአማራ ክልል ምክር ቤት ለአቶ አብዱ ሁሴን የምክትል ፕሬዚዳንትነት ማዕረግ ሰጠ። ለውጥ የተባለው የኦሮማራ ነውጥ ወደ ተግባር መጥቶ በመደመር መንፈሳዊ ቅዠት ብልጽግናን መስርቶ ስራ ከጀመረበት ማግስት አንስቶ ሹምሽር ባህላዊ ጨዋታው የሆነበት የአማራ ክልል ዛሬ ባጠናቀቀው የምክር ቤቱ ስብሰባ አቶ አብዱ ሁሴንን በምክትል ፕሬዚዳንትነት ማዕረግ የኢኮኖሚ ጉዳዮች ክላስተር አስተባባሪ አድርጎ ሹሟል። ብዙ የምክር ቤት አባላት ባልተሳተፉበት ከሐምሌ 12 እስከ 14 ቀን 2015 ዓ.ም የተካሄደው የክልሉ ምክር ቤት ስድስተኛ ዙር ሁለተኛ ዓመት ስድስተኛ መደበኛ ጉባኤ በተለመደው የተወዛገበ ውይይት ላይ ሰንብቶ ዛሬ ተጠናቋል። በክልሉ ብልጽግና ወደ ስልጣን ከመጣ ወዲህ 5 ርዕሳነ መስተዳድሮች መቀየራቸው ምክር ቤቱም ሆነ የክልሉ ብልጽግና ክልሉን ወደ ውድቀት ይዘውት ቁልቁል እየተጓዙ ናቸው የሚሉ አካላት በሰሞኑ የምክር ቤት ስብሰባ አንድም ለውጥ የሚያመጣ ውሳኔ አልተላለፈም ብለዋል። ምክር ቤቱ የተቀነጫጨቡ መረጃዎችን የራሱ ልሳን በሆኑ ሚዲያዎች እያጋራ ሲሆን በክልሉ እየተስተዋለ ያለውን የጸጥታ ችግር በተወሰነ መልኩ ምላሽ ሊሰጥበት ሞክሯል። በጸጥታ ጉዳይ ዙሪያ ምላሽ የሰጡት የክልሉ ፕሬዚዳንት ይልቃል ከፋለ በልዩ ኃይሉ ላይ ሪፎርም ይደረግ ሲባል የተለያዩ ጽንፈኛ ሚዲያዎች የተበተነ በማስመሰል አበክረው በመቀስቀሳቸው ምክንያት አለመግባባት ተፈጥሯል ሲሉ ተናግረዋል። ፕሬዚዳንቱ አክለውም በክልሉ የታጠቁ ኃይሎች በሕጋዊ መንገድ ለሰላምና ውይይት ቀናኢ እንዲሆኑ ጥሪ ያቀረቡ ሲሆን በክልሉ ታጥቆ ከሚንቀሳቀሰው የታጠቀ ኃይል ብዛት አንጻር ለአማራው ይሁን ለቅማንቱ እንዲሁም ላገው በግልጽ የተጠቀሰ ነገር የለም። ፕሬዚዳንቱ በክልሉ ውስጥ ስላለው የጸጥታ ጉዳይ ለተነሳላቸው ጥያቄ የሰጡትን ምላሽ የተመለከቱ አንዳንድ ወገኖች ባለስልጣኑ በአማራ ክልል ግጭት የተቀሰቀሰው የአማራ ልዩ ኃይል ይፍረስ ከተባለ በኋላ የተከሰተ አስመስለው የሚለቁት ምላሽ ትክክል እንዳልሆነ ገልጸው በአማራ ክልል የለየለት ጦርነት የተጀመረው የቅማንትን ጥያቄ ለማስቆም ብአዴን የኃይል እርምጃ መውሰድ ከጀመረ ጊዜ አንስቶ ነው ብለዋል። የአማራ ፖሊስና ሚሊሻ በሸፈተው ልዩ ኃይልና ፋኖ ላይ እርምጃ መውሰዱ ተገለጸ።
ዛሬ ሐምሌ 14 ቀን 2015 ዓ.ም ተመረጠ። በምዕራብ ጎጃም ይልማና ዴንሳ ወረዳ አዴት ከተማ በህዝብ የስፖርት ማዘውተሪያ ስቴዲየም ውስጥ ወታደራዊ ስልጠና ሲወስዱ በነበሩ ፋኖዎች ላይ የክልሉ ሚሊሻና ፖሊስ ጥቃት መሰንዘሩ ታውቋል። የአማራ ብልጽግና ያሰማራቸው ፖሊሶችና የሚሊሻ አባላት ከመከላከያ ሰራዊት ጋር በመቀናጀት በክልሉ የተለያዩ አካባቢዎች ከፋኖና ከሸፈተው ልዩ ኃይል ጋር የሚደረገውን ውጊያ ከፊት ሆነው እየመሩ ስለመሆናቸው በተለያዩ የአማራ ጽንፈኝነት በተጠናወታቸው ሚዲያዎች እየተስተጋባ ይገኛል። በያዝነው ሳምንት በጎንደር ዙሪያ ወረዳ ማክሰኝት ከተማ በፋኖና በመከላከያ ሰራዊት መካከል ግጭት ተቀስቅሶ እንደነበር የሚታወቅ ሲሆን በውጊያውም ከመከላከያ ጎን ተሰልፈው ከፋኖ ጋር ሲዋጉ የነበሩ 3 የፖሊስና 3 የሚሊሻ አባላት ተገድለዋል መባሉ አይዘነጋም። ራሳቸውን የጎንደር ዙሪያ የአማራ ፋኖ ብለው በመሰየም ሰው በማገት መንገድ በመዝጋት ንብረት በመዝረፍና በብልጽግና መከላከያ ሰራዊት ላይ ትንኮሳ በመፈጸም ተሰማርተዋል ባላቸው ህገወጥ የፋኖ ታጣቂዎች ላይ መንግስት በወሰደው እርምጃ አብዛኛዎቹ ሙትና ቆስለኛ ሆነው ከማክሰኝት ከተማና አካባቢው መበተናቸውን የውስጥ መረጃ ምንጮች ለጃኖ ቅማንት ሚዲያ ተናግረዋል። በገዛ ሴራው ክልሉን ከቁጥጥር ውጭ ያደረገው የአማራ ብልጽግና የተባለው ብአዴን በአሁኑ ሰዓት በክልሉ ውስጥ በተፈጠረው የጸጥታ ችግር የሚይዘውና የሚጨብጠው ጠፍቶታል ተብሏል። የአማራው ብልጽግና ብአዴን ወይ ከፋኖው ጎን አልተሰለፈም፣ አለበለዚያ ደግሞ አለቃው የሚሰጡትን መመሪያ ሙሉ በሙሉ ተቀብሎ አልተገበረም የሚሉ ወገኖች በአዴናውያን ካድሬዎች በሁለት እሳት መካከል ሆነው እየተቀቀሉ ናቸው ብለዋል። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ነው።